ኤቭሪዋን እንዴት ናችሁ? ሰላም ናችሁ? የኤክሰርሳይዝ 5.12 ነው ይዤላችሁ የመጣሁት። ካልኩሌት ፐሪሜተር ኢን ዘ ኤሪያ ኦፍ ኢች ፎሎዊንግ ፊገር ነው የሚለው። ስለዚህ ፐሪሜተር እንደገና ደግሞ ኤሪያ ካልኩሌት የምናደርገው ማለት ነው። ስለዚህ ኦል ከርቭስ አር ሴሚ ሰርክል ነው የሚለው ኦር ኳድራንት። ስለዚህ ሴሚ ሰርክል ስንል ያው ሀፍ ኦፍ ሰርክል ማለት ነው። እንደገና ደግሞ እዚህ ጋራ ደግሞ ኳድራንት ደግሞ የምንለው ዋን ፎርዝ ኦፍ ሰርክል እሱ መሆኑን ኢንዲኬት ለማድረግ ነው የተፈለገው። ስለዚህ ምን ማየት አለብን? አሁን ለምሳሌ ኤ ላይ በምንመጣበት ጊዜ እዚህ ጋር ፐሪሜትሩ ማለት የዚህ ሴሚ ሰርክሉ ሀፍ አለ፣ እንደገና ደግሞ የቀረው ይሄ አማውንት አለ ማለት ነው። እሱን ቫሊዎች ነው የምናየው። ስለዚህ ሰርክል ሰርከምፍራንስ አጠቃላይ ሰርከምፍራንስ ኦፍ ዘ ሰርክል 2πr ነው። ስለዚህ ሀፉ ከሆነ የሴሚ ሰርክል በሚሆንበት ጊዜ ኦቨር ቱ ስለሚሆን ፓይ አር ብቻ ነው የሚሆነው ሪዛልት ላይ ማለት ነው። ስለዛ ይሄ እንደምታዩት እዚህ ጋራ ይሄ ፓርት አለ 2πr ነው። ሬዲየሱ እዚህ ጋራ 1.8 ስለነበረው ሀፉ 0.8 ነው የሚሆነው። ስለዛ 0.8 ታይምስ ፓይ አለ ማለት ነው ሰርከምፈረንሱ። ፕላስ ሌላ ደግሞ እነዚህን አማውንት እንደምራለን ማለት ነው። ማለት ይሄም 1.6 ይመጣል፣ ይሄ ደግሞ 2.8 ይመጣል። እነዚህን ሰማፕ ማድረግ ነው ማለት ነው። የዚህ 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 ድምር እዚህ ላይ አድ እናደርግበታለን። ይሄ ስንት ይመጣል? 6 4 ስለሆነ 5 ወደዚህ የሚዞረው 1.6 ሲሆን 2 ኦኬ። እንደገና ደግሞ ይሄኛው 6 ነበረ 7.2 ስለዚህ ፓራሜትር የምንለው ይሄን አማውንት ነው ያለው ማለት ነው። ፓይን 3.14 አፕሮክሲሜት ሪዛልት ተከታችሁ ማወቅ ይቻላል ማለት ነው። ኦኬ ሌላ ኤሪያ ሴሚ ሰርክሉ ኤሪያ እና እንደገና ደግሞ የሬክታንግሉን ኤሪያ ነው ሰማፕ የምናደርገው። ስለዚህ አሁንም ኤሪያ ፓይ አር ስኩዌር የነበረው ፓይ አር ስኩዌር ኦቨር ቱ ይሆናል ማለት ነው። ፓይ አር ስንት ነው? 0.8 ስኩዌር ኦቨር ቱ ፕላስ የዛ ኤሪያ ደግሞ 2.8 ታይምስ 1.6 ስለዚህ ይህንን እናባዛለን ኢንተርምስ ኦፍ ፓይ እናስቀምጠዋለን ማለት ነው። ኦኬ ሌላ ደግሞ የቢ ላይ በምንመጣበት ጊዜ ይሄ ካፕሱል የመሰለው ማለት ነው። ካፕሱል የመድኃኒት ነው የሚመስለው ይሄ የሆነ ሼፑ ማለት ነው። ስለዚህ እዚህ ጋር ይሄና ይሄ ምንድን ነው? ሰርክል ነው የሚሰራው። ስለዚህ የሰርክልን ሰርከምፍራንስ ማለት ነው። አሁን ምሳሌ ፐሪሜትሩን ካልኩሌት ስናደርግ ፓይ አር ነው የምንጠቀመው። ፓይ አር አር ማለት ይሄ ዲያሜትሩ 50 ስለሆነ ሀፉ 25 ነው ማለት ነው። ሴንቲሜትር አለ ፕላስ እንደገና ደግሞ ይሄ አማውንት 68 ነው። የሬክታንግሏን ለማግኘት ማለት ነው። ኦልሬዲ እዚህ ጋር ክሊር ኢሜጅ እንዲኖርላችሁ ምንድን ነው የሚታየው? ይህ ነው። አሁን እዚህ ጋር 68 ከሆነ እዚህ ጋርም 68 ነው። ሌላ ወደ ውስጥ የምናየው ነገር የለም ማለት ነው። ስለዚህ 2 ታይምስ 68 ከዛም በኋላ ይህንን በሁለት አባዝተን ከዚህ ፓይ ጋራ ቫሊዩን እናስቀምጣለን ማለት ነው። እንዲሁም የሰጠዎች ነው ማልፈው እዚህ ጋራም በተመሳሳይ ይሄና ይሄ ምን ይፈጥራል ማለት ነው? ሰርክል ይፈጥራል ማለት ነው። እዚህ ጋራ ሲ ላይ ሰርክል ነው የሚፈጥሩት። ስለዚህ ሰርክል ደግሞ 2πr ነው ያለበት። ስለዚህ 2π ታይምስ r ደግሞ የ5 ሀፍ ስለሆነ 5 ኦቨር 2 ይሆናል ማለት ነው። ፕላስ ሌላ ደግሞ እዚህ ጋራ ይህ ሰርከምፍራንስ አለ ግማሽ የሆነ ማለት ነው። ስለዚህ 2πr ሳይሆን ፓይ አር ነው፣ ፓይ ታይምስ አር። አሁን የዚህ ትልቁ ሬዲየስ ደግሞ ስንት ነው የሚሆነው? 5 ነው የሚሆነው።
ስለዚህ ይሄ 2 በ2 ይጣፋል 555 ፓይ 10 ፓይ ስለዚህ ፐሪሜትሩ ይሄ ነው ማለት ነው ኤሪያው ላይ በመንመጣበት ጊዜ ኦሬዲ እነዚህ ሁለቱ ሰርክልን ነው ፎርም የሚያረጉት ፓይ አር ስኩዌር ማለት ነው ፓይ አር ግን ስንት ነበር 5 ኦቨር 2 ነው ያለው ይሄን ስኩዌር እናረጋለን ፕላስ እዚህ ጋር ደግሞ ምን አለ ሴሚ ሰርክል ሆነ ያለው የሴሚ ሰርክሉ ደግሞ ፓይ አር ስኩዌር ኦቨር 2 ነው የሚመጣው ፓይ አር 5 ስለሆነ ስኩዌር ኦቨር 2 እዚ ይሄንን ካልኩሌት ማድረግ ነው የሚጠበቅብን 25 ኦቨር 4 ፓይ plus 25 pi over 2 ስለዚህ የአራት እና የሁለት ኤልሲኤም አራት ነው ስለዚህ በአራት 25 pi plus እዚህ ጋርም ደግሞ 15 pi በሁለት ስለሆነ ስለዚህ ፋይናሊ 75 pi over 4 ይመጣል ማለት ነው ኤሪያው